ሰላም፣ እንዴት ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም እንደሆናችሁ ተስፋ አድርጋለሁ፣ እንድትሆኑ እመኛለሁ። በዛሬ ቪዲዮ የማሳያችሁ የፓፕሪካ ሙሌት ወይም ደግሞ ስታርት ፓፕሪካ ነው ማሳያችሁ። ከዚህ ቀደም የዝኮኒ ሙሌት ካሳያችኋለሁ፣ የፓፕሪካ ማሳይቻችኋለሁ በተለያየ መልኩ። ዛሬ ደግሞ በስጋ እንዴት እንደማዘጋጅ አሳያችኋለሁ። አይሆፕ ትወዱታላችሁ። አብራችን ቆዩ። ፓፕሪካ፣ ቲማቲም እና የበዛ ክፍሎችን ካላችሁ መጠማጠብ ነው። እንግዲህ እኔ ባሮ ሽንኩርት የምጠቀመው ዛሬ ባሮ ሽንኩርትን ከታትፋለሁ። እንደዚህ አጠብቄ ከበልጭ ሰርቼ የተሰነ ውሃ ጠብ አድርግበት እና እንዲበስል ከትነዋለሁ። ከበሰለ በኋላ እንግዲህ እንደምታዩት ትንሽ ዘይት አድርጌ እንደ መጥበስ ነገር አድርገዋለሁ። ከዛ እንግዲህ ስጋ የምጨምራለሁ። የተፈጨ ስጋ ነው የምጠቀመው። እጨምርና እሱን በደንብ ጠብሰዋለሁ ማለት ነው። እንደዚህ በደንብ ሲጠበስ ቲማቲሜን ከጎን መክተፍ እጀምራለሁ ማለት ነው። ሳቶን ትንሽ ቀንሽ ቲማቲሜን በእጄ ኮረድ ኮረድ አድርጌ አነስ አነስ አድርጌ ብቻ ነው የምቆራርጣቸው። መፍጨት ይቻላል ወይም ደግሞ የታሸጉ የተለያዩ ቴስት ያላቸው የተቀመሙ ቲማቲሞችም አሉ። ያልተቀመመውንም መጠቀም ይቻላል፣ ምንም ለውጥ አያመጣም። ለማጣፈጫነት በርበሬ የተወሰነ አደርጋለሁ። ትንሽ በማንኪያው ጫፍ ላይ የኢትዮጵያን በርበሬ ማለት ነው አደርጋለሁ። ለከለሩ እና ደግሞ እንዲሁ ለቴስቱ ደግሞ ፓፕሪካ ፓፕሪካ ዱቄት ወይም የፈረንጅ በርበሬ የምንለው አይነት እሱን እጠቀማለሁ። አንድ ማንኪያ ሙሉ አደርግበታለሁ። ከዛ በኋላ እሱን እንደዚሁ አንድ ላይ አቁላለዋለሁ የተወሰነ ደቂቃ ማለት ነው። ይህ ይመስላል። በጣም ቆንጆ ቀይ የሆነ አሰልቺ ያልሆነ ከለር እንዲይዝ ይረዳዋል ማለት ነው። ከዛ ምንድነው የማደርገው? ቲማቲሙን እጨምራለሁ። የቆራረጥኩትን የሚገጥበትን ቲማቲም አደርግና እሱን እንደዚሁ በደንብ አማስለዋለሁ። በጣም ቆንጆ የሚያምር ብሉን ብሉን የሚል አይነት እንደዚህ ውብ ከለር ይፈጥራል። እንግዲህ አንድ ላይ ሲዋሃድ በተለይ ከባሮ ሽንኩርቱ ጋር በጣም ነው የሚያምረው ከለሩ። እንግዲህ እሱ ቲማቲሙ ትንሽ እንዲበስል መጠበቅ አለብኝ። ያማሰልኩ እንዳይዝብ የለፋፋው ከጎን ደግሞ ፓፕሪካን አዘጋጃለሁ ማለት ነው። ፓፕሪካን የማደርገው ምንድነው? በቁመቱ ነው የሚቆርጠው። በጎን መቁረጥ ትችላላችሁ፣ ትንሽ አካባቢ መቁረጥ እና ከዛ እንደ ክሪያ መጠቀም ትችላላችሁ የላኛውን ፓርት። እኔ ግን ይሄኛውን ፓርት መቁረጥ እመርጣለሁ፣ ምክንያቱም ሳለ ሲቀር ያምራል። ይሄኛው ፍሬዎቹን አውጣቸዋለሁ ለሁለት ቦታ ጥሮች እንደምትመለከቱት። ከዛ በኋላ ውሃ አጥዳለሁ፣ በውሃ ማፍያ ማለት ነው። ውሃ አጥድና ውሃ ከጎን እያፈላሁኝ ነው። ድስት ማለጣና ድስት ምድጃ ላይ ጭቼ ፓፕሪካዎቹን ከታቸዋለሁ። እያፈላሁትኝ ውሃን ጭቼ በላይ ላያቸው አፈስበታለሁ ማለት ነው። አንድ ሁለት ደቂቃ ውሃ ውስጥ የፈለው ውሃ ውስጥ ከሰረምሳት የሚለግበት እንዲቆይ ይዘዋለሁ ማለት ነው። ይህ የሚረዳኝ ፓፕሪካው ኦቨን ስጋ በኋላ ሙሽሽ እንዳይል ያደርገዋል። ከለሩ ደመቅ ይላል፣ በዛ ላይ ቆንጆ ከለር ይኖረዋል። እዚሁ ላይ አየዋለሁ ከለሩ እስከሚቀየር ድረስ አንድ ሁለት ደቂቃ አበስለዋለሁ ማለት ነው። ከጎን ስጋውን እንግዲህ እቀመማለሁ። ነጭ ሽንኩርት፣ ዝንጅብል፣ ቆንጆ በርበሬ፣ መከለሻ ቅመም ወይም ስካትሙስ እንዲሆኑ አንዳንድ ጊዜ ድንብላል አደርጋለሁ። ኮሪያንደር መጠቀም ትችላላችሁ ለማጣፈጫነት ማለት ነው። ትንሽ ቀረፋም ይደረጋል በዚህ ስጋዎች ላይ እና በጣም ቆንጆ ቴስት ይኖረዋል። እንደሱ እንደሱ ነገሮችን አድርጌ እቀምማለሁ። እናንተ እንግዲህ እንደምርጫችሁ ቀምሙት። ከዛ አንድ እቃ ነገር አመጣና መስበርግ ነገር እዛ ላይ አዘጋጃለሁ፣ ወይም ደግሞ ኦቭን ውስጥ የምትከፍት ነገር ላይ አርጋችሁ ማዘጋጀት ትችላላችሁ። እኔ በዚህ ነበር መስራት የፈለኩት መጀመሪያ፣ በዚህ ነው የምጠቀመው። ቺዝ ያስፈልጋችኋል። የምጠቀመው ግን የመንታሊያዎች ቺዝ ነው፣ ሞዞሬላም ወይም ሌላም አይነት ቺዝ ልትጠቀሙ ትችላላችሁ። እኔ መንታሊያ ስለምወድ ነው። ምንም ችግር የለውም፣ ለውጥ የለውም፣ ቴስት ብዙም ልዩነት አይኖረውም። ከዛ በኋላ እንግዲህ ቃሪያዎቹን በሙሉ እሞላቸዋለሁ ማለት ነው። ፓፕሪካውን እኔ 300 ግራም ስጋ የተጠቀምኩት። ለምሳሌ እናንተ ግማሽ ኪሎ ስጋ ተጠቀሙ፣ ሶስት ቃሪያ ያስፈልጋቸዋል ማለት ነው። ሶስት ፓፕሪካ ያስፈልጋቸዋል ማለት ነው። እንግዲህ በዚህ መልኩ ሁሉንም ቃሪያዎች ሞልቼ እጨርሳለሁ። ከዛ ቺዙን እንግዲህ ከላይ አደርግበታለሁ ማለት ነው። ሳላበዛ ሳላሳንስም የመንታለር የምመርጥበት ምክንያት በጣም ስለማይሳብ ነው። ኦቭን ለሚገቡ ምግቦች የተሻለ ነው። ከዛ እንግዲህ ፎርሙን ቀይርና ከ15-20 ደቂቃ ኦቭን አበስለዋለሁ ማለት ነው። ከ15 ደቂቃ በኋላ እንግዲህ ይህንን የመሰለ ለአይን ማራኪ ሲበሉ ታርኪ የሆነ ምርጥ የፈረንጅ ቃሪያ ሙሌት ወጥቶታል። እንግዲህ በተለያየ ነገር አድርጋችሁ ልትመገቡ ትችላላችሁ። እኔ ለዛሬ ያዘጋጀሁት እንግዲህ ሩዝ እና ብሮኮሊ ነው። ሌሎች አትክልቶችም ከጎን መጠቀም ትችላላችሁ ከፈለጋችሁ። እንግዲህ በዚህ መልኩ ለምን ለልጆች መጥራ ሰርቻለሁ። አይሆፕ እንደወደዳችሁ ተስፋ አድርጋለሁ። ሞክራችሁ አስተያየታችሁ ጻፉልኝ። ይህ ቪዲዮ ከወደዳችሁ ላይክ ማድረጋችሁ እንዳትረሱ። ለሌሎች እንዲደርስ አድርጉ። ጥያቄ ሀሳባችሁ ካላችሁ ጻፉልኝ። ለሌሎች ስለ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ቻው።